ተመልሰናል ተመልካቾቻችን። እስካሁን ድረስ የነበሩ ወቅታዊ መረጃዎችን ተመለከትን። አሁን ደግሞ ወደ ማን ያሸነፋል እናልፋለን። የመጀመሪያ ግምታችን ማንቸስተር ሲቲ ከሊቨርፑል የሚያደርጉት ጨዋታ ቀዳሜ 12:30 የሚካሄድ ጨዋታ ነው። በተለይም ሁለቱም ካላቸው ነጥብ አሁን ካላቸው የፐርፎርማንስ ደረጃ ተመለከት ይሄ ጨዋታ እንግዲህ በጣም በልዩነት ምን መለከቱ ነው አጓጊው ጨዋታ ነው። በዚህ ጨዋታ ላይ ኢታር ላይ ከሄዳል። በዚህ ጨዋታስ ምን አይነት ውጤቶች ሊመዘገቡ ይችላሉ? ምን አይነት ክስተቶችን ሜዳው ሊያስተናግድ ይችላል የሚሉ ሐሳቦች እናንሳ። ፊሽ ወደ አንተ ይመጣል ይሄ ግምት። አዎ እንግዲህ በሳምንቱ ትልቁ ጨዋታ ማለት ነው። ከባድ ነው እንግዲህ የግምት ሙደንም ሲመጣ። በተለይ እንግዲህ ጀርገን ክሎፕና ፔፕ ጋርዲዮላ በዚህ በፕሪሚየር ሊጉ ላይ አሁን ላይ በተለይ ከሁለትና ሶስት ወራ በፊት የሁለቱም ቡድኖች የፕሪሚየር ሊጉን ደረጃ ስንመለከት ይህ ጨዋታ በዚህ መልኩ ይጠበቃል ተብሎ አይታሰብም ነበር። የነበራቸውን የነጥብ ልዩነት ስንመለከት ማንቸስተር ሲቲ በፕሪሚየር ሊጉም ኦልሞስት በአንዳንድ አካላት እንዲሁም በትላልቅ ሚኒስትሪ ሚዲያዎች ጭምር የዘንድሮውን የፕሪሚየር ሊጉን ዋንጫ እንዳነሳ ተደርጎም ሲነገርበት የነበረው ሂደቶች አሉና የሁለቱ ቡድኖች ግንኙነት ደግሞ በተለይ ቁጥራዊ መረጃዎች ስናነሳ ባለፉት አምስት ግንኙነታቸው እንግዲህ በእነዚህ ቡድኖች መሃል በአቬሬጅ እንግዲህ 3.9 ግብ ተቆጥሯል። 3.9 ግብ ተቆጥሯል ማለት 4.4 ግቦች ናቸው ሲቆጠሩ የነበሩት። ከዛ ባለፈ 2018ና 19 ጀምሮ የሊቨርፑል የበላይነት ነበር። በአውሮፓ ሻምፒዮንስ ሊግም በተከታታይ ጨዋታዎች ያሸነፈበት እንመለከታለን። የሁለቱ ቡድኖ የአሰልጣኞችን ደግሞ ስንመለከት 9.9 ጊዜ ተሸናንፈዋል። እንግዲህ ጀርገን ክሎፕና አራት ጊዜ አቸውቷል። አራጋ 9 ጊዜ ተሸናንፈዋል ጀርገን ክሎፕና እንደዚሁም ፔፕ ጋርዲዮላ ማለት ነው። ስለዚህ በቁጥራዊ መረጃዎች ስትመለከታቸው ባላንስድ ያደረገ ውጤት ትመለከታለህ። በሜዳ ላይ እንቅስቃሴ ደግሞ ስንመጣ በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ በተለይ ሲቲ በአትሌቲኮ ማድሪድ ፈተና ገጥሞት ነበር። በሜዳው እንግዲህ በተለይ አትሌቲኮ ማድሪድ አዲስ ሪከርድ የሚያስመዘገበበትን ሪከርዱም እንግዲህ በአውሮፓ ሻምፒዮንስ ሊግ ምንም አይነት ሾት ኦን ታርጌት ኦፍ ታርጌት እና ጎልም ኦን ጎል ያው ጎል የምታስቆጥረው እንግዲህ ኦን ታርጌት ሲኖር ነው። ሶስቱንም ያልሞከረበት ጨዋታ ላይ 5-5-0 ጨዋታ የገባበት ላይ በጣም ችግሮች ነበሩ። በተለይ ጉልበቶችንም ያባከነበትንም ተመልክተናል። የአትሌቲኮ ማድሪድ የሜዳ ክፍል ለማስከፈት የጋርዲዮላ ማንዷ ጎል ግን ይህንን አትገልጽለም ብለህ ሰባት ትገልጻለች። እኔ አሁን እዚህ ጋር ያነሳውበት ፖይንት ትረዳኛለች ከፐርፎርማንስ አንጻር ከዛ ባለፈ ደግሞ ወደ ሊቨርፑል ስመጣ ደግሞ ወደ ቤኔፊካ አምርቶ ቀሎት አሸንፎ የመጣ ቡድን ነው ማለት የምትችልበት አጋጣሚ አለ። እንደውም ቤስት 11ኑም ያልጠቀመበትንም ሂደትም አይተናል። ያ ማለት ምንድነው ለዚህ ጨዋታ የሰጠውን ክሬዲት ነው። ሊቨርፑል በዘንድሮ የውድድር አመት ለአራት ዋንጫዎች ነው የሚፋለመው። እንደዚሁም ሲቲም እንግዲህ ወደ ሶስት ዋንጫዎች አሉት። የፊታችን አርብ ደግሞ በሰባ ቀን ልዩነት ሁለቱ ቡድኖች በኤፍኤ ካፕ የፍጻሜ ጨዋታ ያደርጋሉ። ኢማጂን እግር ኳስ ምን አይነት ነገሮችን ሊያሳየን እንደሚችል በሚቀጥሉት 5-6 ቀናቶች ማለት ነው። በፕሪሚየር ሊጉ 73-72 ነጥብ አላቸው። ወደ ውጤቱ እንምጣ ከተባለ እንግዲህ ሊቨርፑል የራሱን እድል በራሱ የሚወስንበት ነው። ሲቲ ምናልባት በዚህ ጨዋታ ላይ ነጥብ የሚያገኝና አቻ የሚወጣ ከሆነ ከዛ በኋላ ባሉ ጨዋታዎች ተከታታይ ውጤቶች ካገኘ እንዲሁም ደግሞ በአንጻራዊነት ቀለል ያለ ጨዋታ የሚገጥመው ሲቲ ነው እና ሊቨርፑል በዚህ ጨዋታ ላይ ወሳኝ ነጥብ ያስፈልገዋል። እኔ ያስደነግጣቸዋል ብዬ አስባለሁ። ግምቴ ሊቨርፑል ነጥብ ይዞ ይወጣል። እኔም ይህን ሀሳብ ነው ልጋራ የምችለው። ምክንያቱም የውድድር አመቱ ሊቨርፑል በጣም የተሻለ በጣም በብዙ ነገር የላቀ ጥራት ያለው ቡድን እንደሆነ እየተመለከት እንገኛለን። ባሳለፍነው ሳምንት መጀመሪያ እንዳነሳሁት ከ2002 በኋላ ቡድን በጣም በርካታ ጨዋታዎች በማሸነፍ የተሻለ ስኬት አለው። በመከላከል አቅሙም ቢሆን የቨርጅል ቫንዳይክ የሚመራው ይህ ጦር በፕሪሚየር ሊጉም ሆነ በሌሎች ውድድሮች ላይ ስኬታማ ጊዜን እያሳለፈ ያለበትን ጥሩ ጊዜ ያሳለፈ እንደሆነ ተመልክተናል ማለት ነው። አራት ግብ ብቻ ነው ከ2002 በኋላ ይህ ቡድን የተቆጠረበት። በነገራችን ላይ ኤርገን ክሎፕ ከሜዳቸው ወጥተው 8 ተከታታይ ጨዋታዎች ማሸነፍ የቻሉ የመጀመሪያው የሊቨርፑል አሰልጣኝ ሆኗል። በጣም ስኬታቸውን ከዚህ በላይ የሚያሳይልን ነገር ያለ አይመስለኝም። በእነዚህ ጨዋታዎች እንግዲህ ቡድን 16 ግቦች አስቆጥሯል። ከ8ቱ ጨዋታዎች በ6ቱ ግብ ሳይቆጠርበት ነው የወጡ። ከሜዳውም ሆነ ከሜዳው ውጪ ጥንካሬውን በሚገባ የሚያሳየን ነው። በነገራችን ላይ ከ2016-2017 በኋላ ፔፕ ጓርዲዮላና የኤርገን ክሎፕን ለንጻሬ እናስቀምጣቸው። ሁለቱ አሰልጣኞች እንግዲህ በፕሪሚየር ሊጉ ፔፕ ጓርዲዮላ 30 ጨዋታዎች ተሸንፏል። የኤርገን ክሎፕን ካነሳን ግን እኚህ ጀርመናዊ ታክቲሽያን በፕሪሚየር ሊጉ 26 ጨዋታ ላይ ብቻ ነው የተሸነፉት እና ምን ያህል የመሸነፍ ንጻሪያቸው የፔፕ ጓርዲዮላ ልቆ እንደተቀመጠ ያሳየናል። በያዝነው ዓመት የማንቸስተር ሲቲ እግር ኳስ ክለብ በሜዳው በርካታ ነጥቦች ጥሏል። በተለይ ከተረታቸው ጨዋታዎች መካከል ሁለቱን የተሸነፈው በሜዳው ኢታድ ስቴዲየም መሆኑን ስናነሳ ይህ ጨዋታ ለሊቨርፑል መልካም አጋጣሚዎችን ይዞ ይመጣል ብለን እንመለከታለን። ሌላኛው ከእንግሊዝ ባለፈ በአውሮፓ ታላላቅ ሊጎች ጭምር የሊቨርፑል የፊት መስመር እጅግ አስፈሪ፣ እጅግ በጣም የላቀ በጥራት የተሞላ እና ግቦችን በቀላል
በቀላሉ የሚያስቆጥር ነው። ሮቤርቶ ፈርሚኒዮ፣ ሳዲዮ ማኔ፣ አዲሱ ፈራሚ ዲያዝ ከዚህ በተጨማሪ ጆታና መሐመድ ሳላህ ለዚህ ቡድን በያዝነው አመት በሁሉም ውድድሮች አጠቃላይ እነዚህ ተጫዋቾች 75 ግቦች ማስቆጠር የቻሉበት አጋጣሚ የሊቨርፑልን ጥንካሬ ያሳያል። በሳምንቱ አጋማሽ ቤኒፊካን በገጠሙበት ጨዋታ ላይ ከተመለከተን እንኳን ናቢ ኬታ ከዚህ በተጨማሪ ፋቢኒዮና ቲያጎ አልካንትራ ጥምረታቸው በጣም የላቀ ሆኗል። በመከላከሉም ሆነ በማጥቃቱ በተለይ በማጥቃቱ ሊቨርፑል 8 ያለቀላቸው የግብ ድሎችን ቤኒፊካ ላይ መፍጠር የቻለበት አጋጣሚ ከነዚህ አማካዮች የተነሳ ኳሶች መሆኑን ስንመለከት የሊቨርፑልን ልዩነት ፈጣሪነት እናነሳለን። ይህን ስንል ግን ማንቸስተር ሲቲን አሳንሰን ያያየን አይደለም። በፕሪሚየር ሊጉ መሪ ላይ ተቀመጠ። ከዚህ በተጨማሪም በርካታ ጨዋታዎች ድል ያደረገ ከዚህ ባለፈ ደግሞ እነ ኬቨን ደብሩይነን የመሳሰሉ ጨዋታዎችን ጭምር በግላቸው አሸንፈው መውጣት የሚችሉ ኮከቦችን የያዘ ቡድን ነው። ቢሆንም ግን በዚህ ጨዋታ ላይ ልክ በተመሳሳይ እንደፊሽ ሁሉ ሊቨርፑል ወደ ኢቲሃድ አቅንቶ ነጥብ ይወስዳል። ምን አይነት ነጥብ? አቻ ወይ ያሸንፋል? አይ ከገምታቸው አንጻር አቻ ወይ ያሸንፋል የሚል ነው። ሁለት ሊቨርፑል የሰጣቸው ሁለት ድል ለያዝ ነው። ሊቨርፑል ምን ያህል አሁን በጣም የተስተካከለና ጥሩ መስመር ላይ ያለ ቡድን ለመሆኑ የሁለታቸው ማስተያየት መሰከር ነው። ምክንያቱም ወደ ኢቲሃድ ተጉዞ እንኳን ለሊቨርፑል ሳይድ ከሰጠ ሊቨርፑል ምን ያህል ጠንካራና የተስተካከለ መስመር ውስጥ እንደገባ ያስመለክታል። ሌላው ደግሞ ተወዳሽነቱ ራሱ ያደላል። የኔ ግምት ትልቅ ኳሊቲ ብዬ ማሰበው ቀደም የጠቀሳችሁት የማጥቃት ሂደታቸው የሊቨርፑል ብዙ ምርጫ አለው። በጣም የተለየ ነው። በፊት እንዲያውም በሲቲ ቤት እንደዚህ አይነት ምርጫዎች እንመለከት ነበር። አሁን ግን ኦልሞስት ወደኋላ ካሉት ልጆች ነው ሲቲ ግብ እያስቆጠረ ያለው። በዛ ላይ ደግሞ የነ ቨርጅል ቫንዳይክ እና የነ ማቲብ እንዲሁም ደግሞ የተከላካይ መስመሩ ሊቨርፑልን ስትመለከት አሁን በተሻለ ሁኔታ ላይ የተቀናጀ የተከላካይ መስመርም አለው። እንዲሁም ደግሞ በዊንግ መሄደው ብዙ ኳሶችን የሚያገቡበትና እንዲሁም ደግሞ አሲስት የሚያደርጉበትን ሂደት ስትመለከት ሊቨርፑል በጣም የተሟላ ነው። እኔም በዚህ ጨዋታ ላይ ሊቨርፑል ሙሉ ለሙሉ 3 ነጥቡን እንኳን ሊያገኝ ባይችል ነጥብ ተጋርቶ ግን ይመለሳል። ሶስታችንም አንድ አይነት እንግዲህ ሶስታችንም ዛሬ ላይ ተመሳስለናል። ለመጀመሪያ ሳንቃወም ገዢ ነው ገዢ ሀሳብ ለመስጠት ነው። ሌላው እንግዲህ ወደ ላንክሻየር ደርቢ እንሄዳለን። ኤቨርተን ከማንቸስተር ዩናይትድ የሚያደርጉት ጨዋታ አለ። እስቲ ምስጊ ያንተን ሀሳቦችን እንስማና ደግሞ ከአንተ ድምዳሜ ላይ ተነስተን ደግሞ የእኛን ተቃውሞ ወይ ደግሞ ድጋፍ የምናሰማበት ሂደት ይኖራል። እንግዲህ ኤቨርተን ስናነሳ በሳምንቱ አጋማሽ ባደረገው ጨዋታ ላይ በበርንሌ እንግዲህ 3-2 ተሸንፏል። አሰልጣኝ ላምፓርድ ጥሩ ጊዜ እያሳለፈ ነው ብዬ አላስብም። ምክንያቱም ቡድኑ በተሻለ አቋም ላይ በተወሰነ መልኩ ብልጭ ያለ ነገሮች ቢያሳየንም ከዛ በኋላ ግን በፕሪሚየር ሊጉ ካደረጋቸው እጅግ በርካታ ጨዋታዎች ውስጥ ወደ 18 ነው የተሸነፈ ቡድን ነው እና አሁን እንዲያውም መሀል ደረጃ ላይ ወይ ደግሞ ወደፊት ከሚመጡ ቡድኖች ይልቅ ላለመውረድ የሚያደርገው ትግሉ ያየለበት ቡድን ወራጅ ቀጠናው በአንድ ነጥብ ነው የራቀው። ከወራጅ ቀጠናው በአንድ ነጥብ ነው የራቀው። በአንድ ነጥብ ነውና ላለመውረድ ወራጅ ቀጠና ውስጥ ላለመግባት ነው ትግል እያደረገ ያለው ይህ ቡድን። በቡድን ውስጥ እንግዲህ እነ ሪቻርድሰንን እና የተለያዩ ተጫዋቾችን እነ ግሬ ማንሳት ትችላለህ በጥሩ ብቃት ላይ የሚገኙ ነገር ግን እንደ ቡድን ግን አሁንም ላምፓርድ ቡድኑ ማምጣት የተሳነበት ሁኔታ እንመለከታለን። ተጋጣሚውን ዩናይትድን ስንመለከት እንግዲህ ዩናይትድም በዋቃም ደረጃ አሁን ይሄ ነው ልንለው የምንችለው ቡድን እየሆነ አይደለም። በአንድ ጨዋታ ላይ የተስተካከለ ነገር ሲመጣና በክርስቲያኖ ሮናልዶ በነ ቡኖ ፈርናንዴዝ ወይ ደግሞ በተጫዋቾች በኳሊቲ ብቃት በኢንዲቪጁዋል ኳሊቲ ብቃት አንድ ነጥብ ሲወስዱ ወይ ደግሞ ነጥብ ሲያገኙ ቡድኑ ወደ ተሻለ ነገር ይመጣ ይመስላል። በቡድን ደረጃ ግን አሰልጣኝ ፍራንክ ራኒክም ቡድኑን በሚቀያየሩበትና ይሄ ፎርሜሽናቸውም እንዲሁም ደግሞ የተጫዋቾች ምርጫቸው እንግዲህ አንዳንድ ጊዜ ዋጋ ሲያስከፍላቸው እንመለከታለን። አንዳንድ ተጫዋቾች የራሳቸው ማንነት ወይ ደግሞ ይሄ በስነ ልቦና በፐርፎርማንስም ተቀይረው ገብቶ እንኳን ልዩነት መፍጠር ያልቻሉ ተጫዋቾችን ድጋሚ ድል ሰጡ የተመለከትንበት ሂደት አለ። ግን ምንም ቢሆን ዩናይትድ አሁን ቶፕ ፎር ውስጥ ለመግባት ያለው እድል የራቅ አይደለም። ግን አሁንም ቶሎ ማስተካከል የሚችልበት አጋጣሚ ነጥቡ ሳይርቅ ወደዛው ስለመመለስ የሚያደርገው ትልቅ ጨዋታ ነው ብዬ አስባለሁ። 51 ነጥብ ላይ የተቀመጠው ዩናይትድ ደካማ ከሆነው ኤቨርተን ጋር በሚያደርገው ጨዋታ ላይ ወደ ኤቨርተንም ተጉዞ ነጥብ ይወስዳል የሚል እምነት አለ። ዩናይትድ ያሸንፋል። ዩናይትድ ያሸንፋል። አንድ ነገር እናንሳ። በተለይ እንግዲህ የሁለቱም ቡድኖች ግንኙነት ስንመለከት ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ኮምፒቲሽን ወይ ደግሞ ፉክክሩ ከወልቭስ እና ከዌስትሃም ጋር ሆኗል። ይህም እንግዲህ ባሉበት ደረጃ ስትመለከት የ51 ነጥብ አለው ወልቭስ 49 አለው ዌስትሃም እንደዚሁ 51 ነጥብ አለው። በተለይ ወደ ቶፕ ፎር ለመምጣት አይደለም በቀጣይ ሊግ በኮንፈረንስ ሊግ እና በኢሮፓ ሊግ እንደውም ላናይበት የምንችልበት ደረጃ ላይ ደርሷል። በተቃራኒው ስንመጣ እንግዲህ ወደ ኤቨርተንም ስንመጣ ስም ብቻ የያዙ አሁን ላይ ያለው ወቅት አቋማቸው ግን ራሳቸው የማይገልጹ ቡድኖች ሆኖ ነው። በሳምንቱ አጋማሽ ላይ ከበርንሊ ጋር በነበረው ጨዋታ እየመራ ነው እንደውም ከሁለት ለአንድ ነው 3-2 የተሸነፈው እና በርንሊም ይህ ውጤት በጣም ለነሱ ወሳኝ አስፈላጊ ነበር። ነጥባቸውን 24 አድርሰዋል። እንደዚሁም ኤቨርተን ያለው ነጥብ ደግሞ 25 ነው። ኤቨርተን ቀጣይ ተጋጣሚውን አሰብ ከማንቸስተር ዩናይትድ ነው። በርንሊ ቀጣይ ጨዋታውን ቢያሸንፍ ኤቨርተን በጣም በፍጥነት ወደ ወራጅ ቀጠና ውስጥ ሊገባበት የሚችልበት ሂደት አስብና
ኒውካስትልን በዚህ በወራጅ ቀጠና ያሉ ቡድኖችን ስትመለከታቸው ያላቸው ፉክክርና በሜዳ ላይ ያላቸውን የአጫዋትና ውጤት የማምጣት ሂደት ስትመለከት ሊቨርተን ቀጣይ መጪው ጊዜ በጣም ከባድ እንደሆነ ይገለጻል። ወደ ዩናይትድ ቤስን መጣ እንግዲህ ክርስቲያኖ ሮናልዶ ባልሰለፈባቸው ጨዋታዎች ማንቸስተር ዩናይትድ ያገኛቸው ውጤቶች ስንመለከት እንግዲህ በጣም ከሚታሰበው በላይ ዝቅተኛ ሆኖ ተቀምጧል። በተለይ የቡድኑ ችግር የክርስቲያኖ ሮናልዶ መምጣት ነው ተብሎ ወደ መጀመሪያዎች አካባቢ እንደውምኛቀም እንደ ሐሳብ እናነሳ ነበር ታስተውስ ከነበረ በተወሰነ ግን የሚመስል ነገር ነበር በያስባለሁ። ምክንያቱም ቡድኑ ወደ ተሻለ አቋም ላይ የመጣና በቡድን ደና የሆነ ዩናይትድ ስለተመለከተን የክርስቲያኖ መምጣት ብዙ ነገሮችን ፓወር ጨምርላቸዋል የማግባት እድላቸውን ብለን ነበር። ግን ስትመለከተው የተወሰነ የጨዋታው ሚዛኑ ወደሱ እንደገና ሽፍት ያደረገበትን ስትመለከት የሱ የገበ ማስቆጠር ክህሎት ምንም ዝቅ ያደረገባቸው ነገር የለም። ግን አጫዋቱ ግን ወደሱ እንደገና ደሞ ሽፍት ያደረገበት ነገር ግን አምና ማንቸስተር ዩናይትድ የባለፈው ዓመት የወሩ የሊጉ ኮኮብ ተጫዋችም እንዲሁም ደግሞ በዩናይትድ ቤትም ኮኮብ ግብን ተብሎ ተሸልሟል። ከተመለከተ ይሄ ነገር ለምን አንሳውት ቡሩኖ ያለውን ነገር ወይ ደግሞ እንደ ችግር ልናንሳ ከፈለግን ከተባለ ነው። ቡሩኖ ፈርናንዴስ ደግሞ በዘንድሮ ድራማት በተሰለፈባቸው ጨዋታዎች ማንቸስተር ዩናይትድ ነጥብ ያጣ ነው የሚገኘው። ቡሩኖ ፈርናንዴስ በጨዋታዎች ቋሚ ተሰላፊ ሳይሆን ባልነበረባቸው ጨዋታዎች በፍጹም የበላይነት ማንቸስተር ዩናይትድ ጨዋታዎችን ያሸነፈ ይገኛል። አንድ ጽሑፍ ላይ ሳነብ በተለይ የቡሩኖ ፈርናንዴስ ከቡድን አጋሮቹ ጋር ያለው ስምምነት ላይ በተለይ ኳሶች ሚስ ሲደረጉ ኳሶችን አቀብለው ተጋራጅ ጨዋቾች ሚስ በሚያደርጉበት ሰዓት ወደ ካሜራዎችና ወደ አሰልጣኝ ወደ ኮቺንግ ስታፍ የሚያሳያቸው ሪአክሽኖች በቡድን ተጫዋቾች ዘንድ እንዳልተወደደለትም እየተገለጸ ይገኛልና አሁንም ማንቸስተር ዩናይትድ ድሬሲንግ ወይ ደግሞ መልበሻ ቤት ውስጥ የተወሰነ ችግሮች እንዳሉ እየተነገረ ይገኛል። ያም ሆኖ ግን በዚህ ችግር ውስጥ ሆኖ ማንቸስተር ዩናይትድ በተለይ በቀጣይ ለሚኖርበት ፈተና ወደ ኤቨርተን ተጉዞ ይህን ጨዋታ በድል ይወጣል የሚል ሐሳብ ይለኝ። ስለዚህ ኤቨርተን ከዚህ ጨዋታ ነጥብ ይወስዳል። ለኤቨርተን የሞት ስለት ጨዋታ ነው በሊጉ ለመቆየት የሚያደርገው። አሁን ለዩናይትድም እንደዛ ግን አንድ ሐሳብ እናልባት የሁለት ደካሞች ጨዋታ ነው ምንም ክርክር የለውም። ግን የተሻለው ደካማ ማንቸስተር ዩናይትድ ነው። የተሻለው ደካማ ማንቸስተር ዩናይትድ ነው። ኤቨርተን የባሰው የተሻለ ደካማ ማለት ነው። ኤቨርተን ደግሞ ምንም በወራጅ ቀጠና ላይ የተቀመጠ ክለብ ነው። ማንቸስተር ዩናይትድ መሰረታዊ ችግር ምንድን እንደሆነ ታውቃለህ? ካርሎ አንቸሎቲን ባሳለፍነው አመት አጥቶ ያመጣው አሰልጣኝ በዚህ ልክ ማለት በኤቨርተን ደረጃ ለመሆን ነው። ካርሊቶ በነገራችን ላይ በኤቨርተን ቤት ጥሩ ቡድን ሰርቶ ነበር። ባሳለፍነው አመት እኮ ትልልቅ ክለብ ችን በከሜዳቸው ሆነ በሜዳቸው ውጪ ነጥብ ሲያስጠሉ ሲያሸንፉ ስንመለከት ነበር። በስኳድ ደረጃ ተመልክተዋል። የስኳድ ዴብዙ እና ካልቨርት ሊዊን እና ሪቻርድሰን ከዚህ በተጨማሪ ግሬ በጣም ትልልቅ ተጫዋች እንግሊዝ ብሔራዊ ቡድን ዋና ግብ ጠባቂ ነው። ኤቨርተን ቤት ነው ቢፎር ደረጃ ነው። በእንቅስቃሴ ደረጃ ግን ቡድኑ ፐርፎርማንሱን ወይ ደግሞ አቋሙን ግን ማስተካከል አልቻለበት ሁኔታ ነው። ተጫዋች ባገናልባቸው አዎ ፍራንክ ላምፓርድ በቅርቡ በፕሪሚየር ሊጉ ካረጋቸው 12 ጨዋታዎች 8ቱን ተሸንፏል። በነገራችን ላይ በፕሪሚየር ሊጉ ምን ያህል ውድቀታማ ጊዜ ያሳለፈ እንደሆነ ያሳየናል። ይህ አሰልጣኝ በቼልሲ ቤት ሰርቶት የነበረው ቡድን በበርካቶ ዘንድ ሲወደስ እንደውም ቶማስ ቱሄል ራሱ ፍራንክ ላምፓርድን ተክቶ ሲመጡ የፋይናንሻል ሰፖርትም አለው። ለላምፓርድ ጊዜ የነበሩት ተጫዋቾችንም እንመልከታለን። ከታዳጊ ቡድን ምጥቶ በነገራችን አዎ አንተ እንደጋፊ ሐሳብ ነው። እነ ታሚ አብርሃምን ነው ልታነሳ ምትችል በተወሰነ መልኩ ምታነሳው ታዳጊ ቡድን ማመጣቱ ትራንዚሽን ላይ ነው። ቡድንን ትራንዚሽን መሰለኝ እንደ ኤቨርተን አይነት ቡድን እንዳልከው ካርሎ አንቸሎቲ ከዛ በኋላ ቤኒቴዝ መጣ። የቁልቁለት ጉዟቸውን ጀመሩ። ምናልባት ሰዎች እንደውም ያነሱታል ቤኒቴዝ እንደምታስታውሰው በሊቨርፑል ቤት የነበረውን ታሪክ እናስታውሳለን። በጣም ደማቅ ታሪክ ጽፎ 2005 2006 እስከ 2008 በነበረው የሶስት አመታትን በጣም ቶፕ የነበረበት ሊቨርፑል እንመለከታልና ታክቲካሊ ሆነ ተብሎ የተደረገ ነገር ነው ብሎ የሚያስቡአሉ። የቡድኑን በዚህ ደረጃ ድቀት ኑሮት እንዲሄድ የሚደረገው ብሎ የሚያስቡ የኤቨርተን ደጋፊዎችም አሉ። ደስተኛ አልነበሩም በነገራችን ላይ ራፋኤል ቤኒቴዝ ኤቨርተን ሲረከቡ በርካታ ኤቨርተን ደጋፊዎች ተቃውሟቸውን ቅሬታቸውን ሲያቀርቡ ነበር። ምናልባት ማንቸስተር ዩናይትድ እና ኤቨርተን ላይ አንዳንድ ሀሳቦች ላንሳ። በግምታችን ለነገሩ ገዢ ግምቶቻችን ሶስት ጨዋታዎች ስለሆኑ ቀጣዮቹ ሶስት ጨዋታዎች ብዙም ከባድ አለእዚህ ምናልባት ሀሳብ ለማንሳት ያህል ማንቸስተር ዩናይትድ በነገራችን ላይ ከ2014-15 በኋላ በአውሮፓ መድረክ የመሳተፍ እድሉ እጅግ አጣብቂኝ ውስጥ ገብቷል። በተለይ ከፊቱ ያሉትን ጨዋታዎች መርታት ቢችል እንኳ ከላይ ያሉት ተጋጣሚዎች ነጥብ የማይጠሩለት ከሆነ ማንቸስተር ዩናይትድ በአውሮፓ መድረክ የማየታችን እድል እጅጉን አሳሳቢ ነው ማለት ይቻላል። የሆነ ማለት ደግሞ ክለቡ እነ ፖል ፖግባን፣ ክርስቲያኖ ሮናልዶ፣ እነ ራሽፎርድ የመሳሰሉ ኮከቦችን በመጪው ዓመት በክለቡ ላያገኝ የሚችልበት አጋጣሚም ተቀምጧል። በተለይ ክርስቲያኖ ሮናልዶ ከክለቡ ጋር ባለው ውል መሰረት በመጪው ዓመት በአውሮፓ ቻምፒየንስ ሊግ መሳተፍ የማይችል ከሆነ በአውሮፓ ሊግ መጫወት አይፈልግም የፖርቱጋላዊ ኮከብ። በዚህም ምክንያት ማንቸስተር ዩናይትድ ለቆ ጭምር የሚሄድበት አጋጣሚ አለ። ኤዲሰን ካቫኒ በዓመቱ መጨረሻ ይህን ክለብ እንደሚለቅ የተረጋገጠ ነው። ቡድኑ አሁንም ቀጣይ ሽግግር ይጠብቋል። አዲስ አሰልጣኝ ነው የሚመጣው። የዚህ ዓመት ሂደቱ ያበቃል። በመጪው ዓመት ነው ማንቸስተር
ማንቸስተር ዩናይትድ የሚጠበቀው ቢሆንም ግን የውድድር አመቱን ለማሳመር አሁን ከኤቨርተን ጀምሮ ያሉት ጨዋታዎች በጣም ወሳኝ ናቸው። ቢሆንም ግን የዚህ ቡድን በጣም መልካም ነገር ብለን ምን ጠራው በዚህ አመት ዴቪድ ዲያን ብቻ ነው። እንደውም አንድ ሐሳብ አስቀይሯል በነገራችን ላይ ይሄ ግብ ጠባቂዎች ከዚህ ቀደም ልኬታቸው ክሊን ሺት ነው ባልገባባቸው የግብ መጠን ነው ማለት በጨዋታዎች በማይቆጠርባቸው የግብ መጠን ነው ግብ ጠባቂዎች የሚለኩት። ለምን ይሆናል ግብ ጠባቂዎች በሚያደርጉት ኳሶች ጭምር ኮከብነታቸው ሊገለጽ ይገባል የሚያስብል አቋሙን በማንቸስተር ዩናይትድ ቤት አሳይቷል። ከ90 በላይ የሚያልፉ ኳሶች ያራነበት አመትን ስንመለከት ማንቸስተር ዩናይትድ ከነዚህ ሩብ እንኳን ቢቆጠሩበት ያሁን ካለው ደረጃ እጅግ ዝቅ ብሎ የሚቀመጥበት አጋጣሚ እንመለከታለን። አዎ ሐሳብ አሪፍ ሐሳብ አነሳ። ብዙ ጊዜ ግብ ጠባቂዎች የሚገርም ተከላካይ ቡድን የሰሩት ቲሞች ስንመለከት ብዙ ሳይሞከረባቸው ከዚህ ደነቁት መለከታል። አልገባበትም። ሌላ ደግሞ ተከላካይ መስመሩ ደግሞ በጣም የሳሳ ሆኖ የተጋለጠ ሆኖ በረኞች ደግሞ በጣም በርካታ ኳሶችን አድነው ደግሞ ብዙ ሳይታይላቸው የሚቀራልና ይሄኛው እንደው ትልቅ ሐሳብ ነው። ስለዚህ ነው በዚህ ጨዋታ ማንቸስተር ዩናይትድ በጣም ቢደክምም ወደ ጉድሰን ፓርክ አቀንቶ እጅግ ሌላ በጣም ደካማና መጥፎ ጊዜ ያሳለፈ ያለውን ኤቨርተን ያሸንፋል። እዚህ ላይ ልዩነታችን እንግዲህ እንዳለ ሆኖ ኤቨርተን ነው ይወስዳል። ማንቸስተር ዩናይትድ ነው ትልቁ ጥይት ነው። ስለዚህ ወደ ሶስተኛ ወደ ፌሰል ግምት እንለፍ። አርሰናል ከብራይት ኦቫል ቢሆን የሚያደርጉት ጨዋታ ደግሞ ሌላ ተጠባቂ ጨዋታ ነው። ዩናይትድ ካሸነፈ የሚጠጋበት አርሰናል ደግሞ ካሸነፈ አሁን እኮ አርሰናል ቶተናም ቼልሲ ሊቨርፑል ሲቲ ስትል ቶፕ 4 ቶፕ 5 መቼም የማይሰራ ተደጋጋሚ ስለነገበት ነው ማለት ባለንበት ደረጃ ነው ተይደው። አሁን ለምሳሌ አንድ ሜ ማይተን ነበር ቶማስ ፓርቲ የሆነ ጨዋታ ላይ ነው ምግብ ነው ነው ሲባል ትላንት ቶተናም አሸንፏል እኛ ነገ እስከምንጫወት ይሄን ነገር አልወስድም ብሎ ሳምቲንግ እንደዚያ ነገር አይቻለሁ ፐርፌክትሊ ላላመጣው ይችላል ነውና፣ አሁን ኮምፒቲሽኑ ደግሞ የቶተናም ወደ አሸናፊነት መምጣት አርሰናል ያረጋግጠው የነበረውን የአራተኝነት ደረጃ መንገጃገጭ ዜጋ አጣብቂኝ ዜጋ ተተው ይገኛልና፣ በዚህ ረገድ እንግዲህ አርሰናልስ ከብራይተን በተለይ በፕሪሚየር ሊጉ መልካም እግር ኳስ ከሚጫወቱ ቡድኖች መሃል እንዲሁም ደግሞ ማራኪ እግር ኳስ ከሚጫወቱ ቡድኖች መሃል እንደነ ላምፕቲን የመሳሰሉ ተመላላሽ ላይ እናስታውሳቸው አሉ ይታሰባል። ግምቶት እርሶ ነው ወደ እርሶ ነው? አዎ እዚህ ጋር ስንመጣ ምናልባት ቅዳሜ 11 ሰዓት የሚደረጉ ጨዋታዎች አርሰናል በጣም ትልቅና ውጤታማ የሚባል የታሪክ የአሸናፊነት ባለቤት እንደሆነ ቁጥሮች አበክረው ይመሰክራሉ። ለዚህም ከ28 ጨዋታዎች 27ቱ ላይ ነጥብ ማግኘቱን ስናነሳ ለዚህ ጨዋታውንም የተሻለውን ግምት ለአርሰናል ልንሰጥ ያስገድደናል። ቢሆንም ግን አርሰናል በዚህ የውድድር አመት በጣም ጥሩ የሚባሉ አጋጣሚዎችን ቢያልፍም ከፊቱ ግን የሚጠብቁት ፈተናዎች የውድድር አመቱን ሊወስኑለት የሚችሉ ናቸው ማለት ይቻላል። ከ2017 መልስ በአውሮፓ ቻምፒየንስ ሊግ ውድድር ለመሳተፍ ይህ ቡድን ከፊቱ ቶትናም ሆትስፐርስ፣ ዌስትሃም ዩናይትድ፣ ቼልሲ እና ማንቸስተር ዩናይትድ የመሳሰሉ ተጋጣሚዎች አሉት። አዎ ከነዚህ ክለቦች እንግዲህ ነጥቦች ማግኘት መቻል አለበት። ይህን ነጥብ ማግኘት የሚችል ከሆነ ደግሞ ቡድኑ በአውሮፓ ቻምፒየንስ ሊግ በመጪው አመት ለመሳተፍ መንገዱን የሚጠርግበት አጋጣሚ ይፈጠራል። እነዚህን ጨዋታዎች ግን በፊት የብራይተኑ ጨዋታ በጣም በወሳኝነቱ ይነሳል። በተለይ ቡድኑ ይህንን ጨዋታ መርታት የሚችል ከሆነ ቀድሞም የፕሪሚየር ሊጉ አራተኛ ደረጃ ላይ መቀመጥ የሚችልበትን አጋጣሚ ያገኛል ማለት ነው ከቶትናም ሆትስፐርስ በፊት ስለሚ ይጫወት። በዚህ ምክንያት ላይ በዚህ ጨዋታ ለአርሰናል የተሻለውን አጋጣሚ ይሰጣለው። ምክንያቱም ብራይተንን አትንቅም የሚናቅ አይደለም። በነገራችን ላይ አርሰናል ጥሩ ነገሮቹን ለማንሳት ያህል በውድድር አመቱ እኮ የተሻለውን አርሰናል በሚካኤል አርቴታ ስራ አይተናል። በተለይ ወጣቶቹ ማርቲኔሊ፣ ቡካዮ ሳካ፣ ስሚዝሮ በጣም የተሻለ የውድድር አመት እያሳለፉ ነው። ግቦች ያስቆጠሩ ነው። ቡድኑን ባልተጠበቀ መልኩ እንግዲህ ትልልቅ ጨዋታዎች ላይ ያሸነፈ እንዲመጣ አድርገውታል። ባሳለፍነው ሰኞ በክሪስታል ፓላስ የደረሰበት ሽንፈት አርሰናልን በመጠኑ መንገጃገጭ ውስጥ ቢከተው ባለፉት ከ2022 በኋላ ግን በጣም በርካታ ነጥቦች በመሰብሰብም ከማንቸስተር ሲቲና ሊቨርፑል መቀጠል የምናነሳው ክለብ አርሰናልን ነው። በዚህ ምክንያት እኔ በዚህ ጨዋታ በተለይ ይህንን ፍልሚያ በኤምሬትስ የሚያደርገው አርሰናል ሙሉ 3 ነጥብ ማግኘት አቅሙ አለው ብዬ አስባለሁ። አዎ ተመሳሳይ ሀሳብ ነው የሚኖረው ብቻ ምናልባት የሚያጠራጥረን ነገር በክሪስታል ፓስ የደረሰበት ሽንፈት አለ። ተመሳሳይ መሬዳውን ሲሄዱ የነበሩበት የአርቴታ ቡድን እንግዲህ በድል ጎዳና ላይ ነበርና ከሽንፈት በኋላ ስቶሎ የመመለስ ዝግጅታቸው ምን ይመስላል? ምናልባት እሱ ነው የሚያጠራጥረን እንጂ ተመሳሳይ ሀሳብ በአቋም ደረጃ ግን ተመሳሳይ ነው። ስለዚህ አርሰናል ነጥብ አርሰናል ይሄንን ምናልባት እንግዲህ የማናሸንፋል ግምታችን የጨረስን ይመስለኛል። ቀጣዮቹ ግምቶች ብዙም አስቸጋሪ አይደሉም። ሪያል ማድሪድ ከጌታፌ ሪያል ማድሪድ ከጌታፌ እንግዲህ በተለይ በላሊጋው አልቀመስ ብሏል። ላስት ታይም አንስተነው ነበር ፌሰል ካስታውስክ፣ እንደውም የሪያል ማድሪድ አንዱ ጥንካሬ እንዲሁም ደግሞ የካርሎ አንቸሎቲ በዚህ ቡድን ላይ ምን ፈጠሩ
ምን ሰሩ? አሁን በተለይ ካሪም ቤንዜማ በጉዳት ከቡድኑ ወጣባቸው ጨዋታዎች ላይ ሪያል ማድሪድ አቋም ምን ነበር ነው ተመልክተናል። በሳምንቱ አጋማሽ በአውሮፓ ቻምፒየንስ ሊግ 3 አሰርቷል ድጋሚ ማለት ነው እንግዲህና የካሪም ቤንዜማ በሪያል ማድሪድ ቤት በተለይ ያለውን ብቃት እንዲሁም ደግሞ ከብቃቱም ባለፈ ደግሞ ባለፉት ባሳለፋቸው ተከታታይ አመታት ያስቆጠራቸውን ግቦችና ለቡድኑ ምን ያህል ጥቅም ሰጥ እንደነበረ በክርስቲያኖ ሮናልዶ ጥላ መሸፈኑንም የተመለከትንበትንም ሂደቶች አይተናል። ነቪሸስ ጁኒየር እንዲሁም ደግሞ የዚህ ቡድን በተለይ አንድ ቡድን ውደት ወይ ደግሞ ውደቱ የሚባለው 3 አመት ነው ይባላል ብዙ ጊዜ ከተመለከታችሁ የተጫዋቾች ቶፕ ክላስ ሆነው የሚቆዩበት ለምሳሌ ቶኒ ክሩዝን ተመልከት፣ ካስሚሮን ተመልከት፣ ሉካ ሞድሪች ተመልከት። በዚህ ቤት ኦልሞስት ወደ ዲኬድ የሞላቸው ነው አንድ 10 አመት በሚተለው ደረጃና ባለፉት 6 እና 7 አመት ወጥ የሆነ አቋም እየተመለከትንባቸው ነው። ይሄንን ውደት የሚለውን ነገር ሚያሽር ሐሳብ ነው በያሰባለሁ። አንድ ቡድን በጣም ቶፕ ሆኖ ቤስት ሆኖ ተጫዋቾቹም በዛው ደረጃ ሊቀጥሉበት የሚችሉበት አመት 3 አመት ነው ይባላል በብዙ አንዘንድ። ግን ይሄ በተለየ መልኩ ደግሞ በሪያል ማድሪድ ቤት እየተመለከተ ነውና በዚህ ጨዋታ ሪያል ማድሪድ እንግዲህ በላሊጋው ኦልሞስት ከሁለት ጨዋታዎች ተከታታይ ማሸነፍ ከቻለ ቀድሞ የሚያረጋግጥበትም አጋጣሚም ስላለ እንግዲህ ለሪያል ማድሪድ ይህን ጨዋታ ወሳኝ ነው። ጨዋታውን በሜዳው ነው የሚያደርገው። በዚህ ላይም እንግዲህ ባለፈው ከሜዳ ውጪ ከሴልታ ቪጎ ተጉዞ 3 ግቦችን አስቆጥሯል። ግቦች ተቆጥሮ ሪያል ማድሪድ ያሸንፋል ይጫወታል። አዎ ምንም ክርክር የለውም። በነገራችን ላይ ግን እዚህ ላይ ካሪም ቤንዜማ ነው ውድድር አመት ብቃት አሳምረን ማንሳት መቻል አለብን ብያምናለሁ። ይህ ኮከብ 37ኛ ግቡን በውድድር ዘመኑ አስቆጥሯል። በግሉ እጅግ በጣም የተሳካ ውድድር አመት ማሳለፉን ሊያሳየን የሚችል ነው። ከዚህ በፊት ይህንን አድርጎ አያውቅም። በተለይ ደግሞ በውድድር አመቱ ሪያል ማድሪድ ለሁለት እንከፍሏለን፣ በካሪም ቤንዜማና ያለ ካሪም ቤንዜማ። ካሪም ቤንዜማ የሚሰለፍባቸው ጨዋታዎች ቡድኑ በርከት ያሉ ግቦች ያስቆጥራል፣ ጨዋታዎችን ይረታል። ከዚህ በፊት ጨማሪ በውድድር አመቱ ደግሞ በጣም ትልልቅ ስኬቶችን ያስመዘገበም ክለብ ነው። ቅድም ፊሽ በደንብ እናነሳው ከ2019 በኋላም ተከታታይ ጨዋታዎችን እንግዲህ በሜዳው ተሸንፎ አያውቅም። ባሳለፍ ነው ጊዜ እንደምናስታውሰው የባርሴሎና 4-0 ድል አለ። ከዚህ በኋላ ግን ምናልባት ይህ ቡድን እንደዚህ አይነት ተከታታይ ሽንፈቶችን የሚያስተናግድበት አጋጣሚ ይፈጠራል ብዬ አላስብም። ባሳለፍ ነው ሳምንት አጋማሽም ያገኘው መልካም ድል ለዚህ ስኬት መነሻ ይሆናል ተብሎ ይታሰባል። በዚህ መሰረት እኔም ግምቴን ለሪያል ማድሪድ አብዝቼ እሰጣለሁ። ወደ ቀጣዩ ስናልፍ እንግዲህ ሌቫንቴ ከባርሴሎና የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ ምናልባትም እንግዲህ ለሌቫንቴ ነው ከባዱ ጨዋታ የሚሆንበት፣ ምክንያቱም ባርሴሎና አሁን ላይ የጃቢ ቡድን እንግዲህ በጣም ውህደቱም እያማረ እንዲሁም ደግሞ ግቦችም ከየትኛውም አቅጣጫ ላይ የሚቆጠሩበት ወጣቶች ተጫዋቾች በጣም ውህደታቸውና የመጨረስ ብቃታቸው ከፍ ያለበትን ሁኔታ እንመለከታለን። እነ ደንበሌ፣ ሜምፊስ ዴፓይን ብዙዎቹ ስንመለከት በዚህ ቡድን ላይ እንግዲህ በጣም ድንቅ ብቃት ላይ ይገኛሉ ፔድሪን ጨምሮና በዚህ ጨዋታ ላይ ሌላው ደግሞ የነሱን ከፍ የሚያደርጋቸው ብዬ ማስበው በተከታታይ የገጠሟቸው ሁለቱ ሀያላን ቡድኖች ላይ የወሰዱት የበላይነት ለዚህ ጨዋታም በሩን ይከፍትላቸዋል ብዬ አስባለሁ። በሪያል ማድሪድ ላይ ከፍተኛ ድልን ተቀዳጅተዋል። ከዛ በኋላም ሲቪያም ጠንካራ ቡድን ነው። ከዚህ ቡድን ጋር ያደረጉትም ጨዋታ 1-0 በሆነ ውጤትም ቢሆን በድል ተወጥቷልና አሁን ላይ የባርሴሎና ሂደት እንግዲህ መስመሩ ቀና የሆነለትና ወደ ሻምፒዮናነት መንገዱ ላይ ያሉበት ሂደት ነው። ሌቫንቴ ስንመለከት ደግሞ በተዘዋዋሪ በፕሪሚየር ሊጉ ላይ ካደረጋቸው በርካታ ጨዋታዎች ውስጥ ኦልሞስት ወደ 16ቱን ያህል የተሸነፈ ቡድንና ደካማ በሚል እንቅስቃሴ የምትመለከተው ነው። እንደነ ሞራሌስ ያሉ ድንቅ ብቃት ያላቸው ተጫዋች መሀላቸው ቢኖርም በቡድን ደረጃ ግን ላለመውረድ ተሳትፎ ውስጥ ከሚያደርጉ ከምትላቸው ቡድኖች ነውና ምንም እንኳ ከሜዳ ውጪ ያለ ጨዋታ ቢሆንም ባርሴሎና ግን አሁን ባለው ብቃት ባሉት የተጫዋቾች ውህደትና ፐርፎርማንስ ስትመለከት ባርሴሎና ይህን ጨዋታ ያሸነፋል የሚነት አለ። ከ9ኛ ሁለተኛ ደረጃ የመጣ ክለብ ነው። በጣም በተሻለ ውድድር አመት ላይ እያሳለፈ ተመትቶናል። በተለይ 14 ተከታታይ ጨዋታዎችን ይህ ቡድን አልተሸነፈም። በ2022 ከገባ በኋላ እንደ ቡድን ያስቆጠራቸው 31 ግቦችም የባርሴሎናን መጪው ዘመንን መልካም ያደረጉ ይመስላሉ። ኦስማን ደንበሌ ዳግም ባህሪውን አድሶ የተሻለ ተጫዋች ሆኗል። እንደውም ከዚህ ቀደም ወቀሳዎች ሲቀሩበት ነበር። አሁን ግን ውደሳዎች ከባርሴሎና ደጋፊዎች ሌላው ንጉስ እንግዲህ በዚህ ቡድን ውስጥ በተለይ እንደ አዲስ የተወለደው ፔድሪ ነው። በተለይ ብዙዎች ከኢኔስታ ጋርም እያነጻጸሩት ነው። ከሴቪያ ጋር በነበረው ጨዋታ ያስቆጠረው ጎል፣ በአውሮፓ ሻምፒዮንስ ሊግ ያስቆጠረው ጎል። ዣቪ እንግዲህ በጋዜጣዊ መግለጫ ከሴቪያው ጨዋታ በኋላ ሂዝ ኤ ሊደር ብሎታል። እንግዲህ ሂዝ ኤ ሊደር ሲል አንዳንዴ በሜዳ ውስጥ እንደ ካፕቴን ሆነ ቡድን ትመራለህ፣ የእግር ኳሷን ደግሞ የኳሷን ደግሞ መሪ ትሆናለህ ብሏል። እና የኳሷ ሊደር ብሎታል። ይገባዋል ላይ ለተጫዋች። አዎ በማንቸስተር ፈለ ጨዋታዎች ግምት ግን የመጨረሻው ግምታችን ቶሪኖ ከሚላን ማለት ነው። ሚላን በሳምንቱ አጋማሽ ወይ ደግሞ በሳምንቱ መጀመሪያ ቀን እንደዚሁ አቻ ተለያይቶም እንግዲህ መምራት ችሏል። ምናልባት እንግዲህ የሚመራበትን ፌዝ ማስፋት የሚችልበት አጋጣሚዎችን የሚያገኝበት ሂደት ነበር። እሱ ሉዝ አድርጓል። ከቶሪኖ የሚያደርገው ጨዋታም እንግዲህ በተከታታይ ጨዋታዎች እነዚህ ሁለት ቡድኖች ሲጫወቱ እንግዲህ ባለፈው ባላቸው ሪከርድም ስንመለከት ምናልባት ያንተ ግምት ነው ነበር የባለፈው የ7-0 ይሁን የ6-0 አሸናፊነት ይታወሰኛል ባለፈው ዓመት በነበራቸው ግን ከዛ በኋላ ሚላን እንደዚሁ 1-0 አሸንፏል።
በተከታታይ ኦሬዲ እንግዲህ በዚህ ጨዋታም ከባድ ነገር ይኖራል ብዬ አላስበው ለዚህም ሳስ ለይድን አዎ በትክክል እንግዲህ ኤስ ሚላን በኦሬዲ ድራማቱ ለዚህ የጣሊያን ሴሪ አሸናፊነት ኮዲው ትልቁን ግምት አግኝቷል አሁንም መሪ ነው ቢሆንም ግን ከፊት ያሉትን ጨዋታዎች የመርታት እንዲሁ ትልቅ ኃላፊነት ተበቀበታል በአውሮፓ ታላላቅ ሊጎች በነገራችን ላይ ከሜዳው ወጥቶ በርካታ ጨዋታዎች ማሸነፍ ሁለተኛው ክለብ ነው ኤስ ሚላን እስካሁን 11 ጨዋታዎችን ከሜዳው ወጥቶ ሙሉ 3 ነጥብ አግኝቶባቸዋል ከርቀት ግቦችን ማለትም ከፍጹም ቅጣት ምት የውጡ ኳሶችን ከርቀት ማስቆጠርም ኤስ ሚላንን በአውሮፓ ታላላቅ ሊጎች የሚስተካከል ቡድን የለም ይህ ቡድን እንዲሁ በተመሳሳይ እንዳሸነፋቸው ጨዋታዎች ሁሉ ከ11 በላይ ግቦችን በዚህ አይነት መንገድ ያገኘበት አጋጣሚ ይነሳል ከ2011 2012 መልስም 67 ነጥቦች በዚህ ወቅት ያዘበት አጋጣሚ በጥሩነቱ እናነሳለታለን ይህ ምን ማለት ነው ኤስ ሚላን በዚህ ጨዋታ ነጥብ አግኝቶ የጣሊያን ሴሪ አሸናፊነት ለመድረስ የሚያደርገውን ግስጋሴ ያስቀጥላል ማለት ነው የስቲፋኖ ፒዮሊ ቡድን እንግዲህ ግስጋሴውን ይቀጥላል ተቃውሞ ያለ አይመስልኝ ቶሪኖ ያሸንፋል ስለዚህ በሙሉ ድምጽ ጸድቋል ቴንክ ዩ ያለ ተቃውሞ በማን ያሸንፋል ጨዋታዎች ግምት በሳምንቱ መጨረሻ ታላላቅ ጨዋታዎች ይደረጋሉ በፕሪሚየር ሊጉም እንደዚሁ ወሳኝነት ያለው የፕሪሚየር ሊጉ የማንቸስተር ሲቲ እና ሊቨርፑል ጨዋታ እንዲሁ ደግሞ ለአለመውረድና በአውሮፓ ውድድሮች ለመቆየት የሚደረገው የኤቨርተን እና የዩናይትድን ጨዋታ ጨምሮ ማለት ነው በርካታ ጨዋታዎች ይደረጋሉ እነዚህ ላይ ግምትና ሐሳቦቻችን ሰጥተን ነበር